Number 3. Number 4. Number 5. መንጋው ማን ነው? ተመቻቸን ብለው ሞቆ ወንበራቸው አንተን መንጋሉ በጎጥ ሲፋከሩ መንጋዎቹ እነሱ መረን የሌላቸው ማሸበር መበጥበጥ የሆነ ስራቸው ያገር ባላደራ ተወካይ ነን ብለው የሚያተራምሱ ማንንም ሳይመርጣቸው ባላደራ አንተ ቄሮ ያገር ተስፋ የተፋለምካቸው ፍትህ እንዳይጠፋ አው ቀድሞም ቢሆን አንተ አሁንም አንተ ነህ በመናገር ሳይሆን በመሆን ያሳየ ያኔ በላያችሁ ፍርድቶ ጥቃቱ በጥይት መንገድ ላይ በግፍ ስትመቱ ነጻነት በማለት ስትጠፋ ነፍሳችሁ ሰላም እንዲከበር ለናት ሀገራችሁ ሌላ ገንዘብ ስርቆ ግቶ አተላውን ጥምብራው እስኪዞር በሱሪው ይሸናል ለራሱ እንኳን ሳይሆን ታዲያ ይህ ወስላታ ከጥፋት ሳይማር ትግሉን ለመቀልበስ ተሸጉቷል ከዳር ወገኔ አትሞት ይህ ነው ለማዳው ከጀርባህ ላይ መውጋት ሳቆ ነው ፊታቸው ከዙፋን ስር ሆኖ አሽርግደው መንጠቅ ወዳጅ መስሎ መቅረብ አጥፍቶ መሳለቅ ይህን ተንኮል ማን እናውቃለን ድሮም ሁልጊዜ ቆሻሻው ታሪክ ሲደጋገም ይልቅስ የማዝነው ኔላ አንደኛው ነው በሚያቃጥል ከርቤ ታጥሮ ለታጠነው መስረቱን ነደው የወገኑን ተስፋ ነጥለው ለማጥቃት ስሙ ለሚጠፋ እኛ ግድለን በቃል ብንመታ ዲያቆን ለማዱ ነው ይቅኔ ጫውታ በይፋ ቆማችሁ ያሻችሁን ብትሉ ማንንም አይገታው አይቀሬ ነው አው እኛስ ግድ የለን ነገም ሌላ ቀን ነው በትግል ይሆናል በፍቅር ካጣ ነው ይልቅ ግድ የለም ወገኔ በርቱ ተበራቱ ታሪክ ይደግማል ልክ እንደ ትላንቱ ካለ አጎናችሁ ኤሮ እንደ ብርቱ Number 3. Number 4. Number 5.